Hey guys, vlog to picture. Yeah. All day, yes, Rana Parna. I'm kind of tired. Matam Pastrata. Martino. Nah, Dias to Alka Lutna Gashin don't have a lot. Like, all day, I'm staying on a car pickup business. They feel Siaro Gumnam, the Zibet Amun, the successful Lager, Jana as I yoch. Then you're gonna grip salary, gonna arms person to Sadizo. Like, fucking hard campaign. You have to put all the work, but you can't be so to yet in a Samnam Nagar. I don't know. But I'm in a minimum. High school and better. Even as a touchy, everything comfortable. We can provide me a little bit so touch and everything cover me a little bit. No, no, like a lot of your slogan that only cover the country. But yeah, now I've been working. Yes, I'm in a bro. No, girl, Discord. If you know, maybe not know it, which are Discord people. No, it's just internal community, you know, build a community group, build a mark. No. እንትና ፕላኑ አሁን መናገር አልፈልግም ምክንያቱም ያ ቻይነርጂ ሪሊዝ ማርክስ ለማፈልግና እና ቢሆንም ደግሞ ዝም ብሎ ማውራቱ ማስፈልግ ነገር አይደለም እና ደግሞ ያ ያለውት ነው ያ ቻዝ ጀስት አይ ዋንት ትሬን ፋይት ለም በደምብ ደግሞ እና ደግሞ አድን ፍሌክሲቢሊቲ ትራች ያደርጋል ጧት ስትሬች እና ሙቭቲት ከማድረግ በፊት like kamenna sati befit nasra kamisrati befit like stretch na ya meditation na mukra jemr yallo petinishum biwa yan yalum buzum bayhon arif like lodging latachin turu na like zarim indon takalachu like bedem mastalalef mifelgo na like in video la yeso entinno hiwetachu ust mifelgut neger yibral manyom neger malet sun ለማረግ እሱን ለማግኘት ስቴፖች አሉ። ያንዳንዱ ማረግ ያለባቸው ስቴፖች ማለት ታቆታላችሁ በጭንቅላታችሁ ግን ቀኑ ሲመጣ ያ ላይክ ዩ ኖ ዱ ኢት ላይክ አሁን ነገ የሆነ ነገር አለ እንደዚህ ከዛ በኋላ ከንገደ እንደዛ ከባረግ እንደዛ ይፈጠራል ፍላልፍ ነገ ሲመጣው ዛሬ ምናም እንትጥላታለሁ ወይ ትረስቶታላችሁ ወይ ላይክ ኮመንት ሲሪየስ አርጋችሁ አትስቱት እና ይሄ ነገር ሲሪየስ አርጋችሁ እና የተሻለ ኢምፕሩቭመንት ላይክ 50% ላይክ ሙሉ ለሙሉ ባይሆን የራሳችሁን ፍጥረት ነው ይሄ ነገር ሙሉ ለሙሉ ላይክ እንድትሰሩ ያረጋችሁ ግን like ጥረት እንድታረጉና እንድትሰሩ በደንብ ነው የሚያፋፋችሁ እና እንድታረጉን ፈልገው ነገር like ሁልጊዜ ከመተኛታችሁ በፊት paper ታወጡና ጽፋላችሁ ነገ የምታረጉት ነገር 5 6 7 8 I don't know 2 ሁሉ እንትን አይደለም ዋናው እናንተ ወደም ትፈልጉት የሚያድርስላችሁ ነገር ስቴፖች ማወቅ ነው ከዛ በኋላ እሱን ካረጋችሁ በኋላ ነገ የምታረጉት ነገር እንትን ትላላችሁ ጽፋላችሁ ምናምን ነገር ፕላን ያረጋችሁት ነገር ኮመን ፕላን ይኖራችኋል ኤክስትራ ፕላን ይኖራችኋል ማለት ሁሉ ጊዜ ምናምን ስፖርት ሰርታችሁ የሆነ ቼስ ምናምን እንደዚህ ተጫውታችሁ አንብባችሁ ሜዲቴት ሊሆን ይችላል አንድ መጽሐፍ ማንበብ እነሱ ኮመን ሊሆኑ ይችላል ኮመን ሊሆንላችሁ ይችላል ግን ኤክስትራ ደግሞ የሚባሉት አሁን ለምሳሌ ነገ የሆነ ሰው ማግኘት ሲኖርባችሁ ነው እንደዚህ ሲሉ መጽሐፍ አለባችሁ ምክንያቱም ታይማችሁን ቴክ የሚያርጋችሁ በነገር ሪኮርድ ማድረግ አለባችሁ ሪከርድ ውስጥ ማከቱት ከሆነ እና ታይም ማሰጡት ከሆነ እና ላይክ ቱ ዱ ሊስት ውስጥ ማከቱት ነገር ቫልዩብል ያልሆነ ነገር ነው ማለት ነው ስለዚህ ምንድነው የምታደርጉት throughout the whole day ማድረግ ያለባችሁ ዛኔ ሪከርድ ያርጋችሁ ማታ የጻፋችሁትን ነገር ቲክ ቲክ ያርጋችሁ መስራት ነው ያለባችሁ እሱን ከሰራችሁ በኋላ ማታ ሲደርስ ማታ ሰርቻሉ አልሰራሁትም የሚለው ነገር ቼክ ማረው ነው እሱን ቼክ አርጋችሁ በኋላ ካልሰራችሁት you have to do 100 push up or 200 push up እናንተን በሚጎዳችሁ መንገድ ከብታችኋል እና እንደዛ ስታረጉ ማይንዳችሁ ፓኒሽመንት እንደሆነ ይረዳል እና ላይክ ነገ ሲመጣ ከነገዳ ምናምን ያለ ከ15 ቀን በኋላ ከቱዱ ሊስታችሁ ጋር ስቲክ ታረጋላችሁ ማረክ ካለባችሁ ነገር ጋር ስቲክ ታረጋላችሁ ዛኔ አውት ስታንዳርድ ጋርችሁ ራሳችሁን ቢልድ ማድረግ ትጀምራላችሁ ማለት ነው 15 ቀን ከዛ ለ15 ቀን ሀቢት ቢልድ ታረጋላችሁ ከዛ በኋላ ለሆነ ልምድ ቢልድ ታረጉትና
ያለ ሲመጣ ወር 15 ቀን ኑሩ ሲጨመር ሲመጣ የዛን ሰዓት ላይ የተሻለ ማንነት ይኖራችኋል። ከብቷችኋል? እንደዚህ አሁን ራሳችሁ ማይንድ ሴታችሁ ሊቀይሩት የምትችሉ የፐርስፔክቲቭዎች ወደም ፈልጉት ጎል ሊያደርሳችሁ የምትችሉት ነገሮች በቀን 3 ሰዓት ብትሰጡት በቂ ነው። ለኪበልጥ ብትሰጡት ተጨማሪ አድቫንቴጅ ይኖራል፣ ግን ካልሆነ ደግሞ በቂ ነገር ነው። በቀን 3 ሰዓት በቂ ነው። ካልሆነ ደግሞ ላይክ እናንተ አይበቃኝም ብላችሁና የተሻለ ነገር ከዚህ በላይ ማድረግ ይችላል ካላችሁ you can do it you can በደንብ ማድረግ ይችላል። ዋናው እናንተ ስቲክ ቱ ፕላን። ስቲካችሁ ምንድነው? ፕላናችሁ ምንድነው? ላይክ ቱ ዲሊስታችሁን በማታ መጻፍ፣ ከዛ ቀን ሙሉ ተግባር ላይ መዋል፣ ከዛ ማታ ቼክ አድርጉ ካልጨረሳችሁ ራሳችሁን ፓኒሽ። ከዛ ይሄንን ስሮት ተዲ እንትን ላይክ ጀምራችሁ ለአንድ ለሶስት ቀን ምታቆሙት ያው ያና ምፈልጉ በቦታ መድረስ አፈልጉ ማለት ነው። ለዛ ነው ምፈልጉበት መድረስ ምፈልጉ ከሆነ you can do it everything is possible thank you ወዳችኋለሁ subscribe